سلام سلام ودي ألف هالز شانل بيت سبو تشاتشن دامنا اللاتشو بمجمريا لشانل لاتشن اديسيونا تشو بيت سبو تشاتشن لايك سبسكرايب شير بمارك يشانل لاتشن أبال دتونو بتتنان ديكالن ببالفو سكشن اتشن introduction to human anatomy introduction partun ويم first chapterن بدم بايتنال نا I hope clear اندهونا بدم ሁሉም ነገር ክሊየር እንደሆነ በደንብ እናስባለን እና በዛሬው ሴክሽን ደግሞ ሂማን አናቶሚ ስኬሌታል ሲስተምን በደንብ እናያለን ማለት ነው ስኬሌታል ሲስተምን በሰውነታችን ውስጥ ያሉ ቦኖችን እያንዳንዳቸውን ስትራክቸራቸውን ምን ምን ቦታ ላይ ይገኛሉ ምን ምን ጥቅም አላቸው ቢጎዱ የሚያስከትሉትን ሳይድ ኢፌክት ጥቅማቸው ጉዳታቸውን በደንብ እናያለን በዚህ ቻፕተር እና ኢንዲድ ስኬሌታል ሲስተም በጣም ቫስት ከመንላቸው ቻፕተሮች ውስጥ አንዱ ነው ልክ እንደ ዩሪነሪ ሲስተም እንደ ነርቨስ ሲስተም አይነቶች እንደ ሲስተሞቹ ሲስተም እንደመሆኑ ቫስት ነው እና ግን እኛ ደግሞ በቻልነው መጠን ብሪፍ በሆኑ ቪዲዮዎች ቀላል አድርገን ለመጨረስ እንሞክራለን ማለት ነው ስለዚህ ዛሬ የምናየው ስኬሌታል ሲስተም የመጀመሪያውን ወይም ኢንትሮዳክሽን ፈርስት ፓርቱን ነው ማለት ነው ስለዚህ መጀመር እንችላለን የመጀመሪያውን ፓርት ስናይ ስኬሌታል ሲስተም እዚህ ጋር እንደምታዩት ስኬሌታል ሲስተም በሁለት ይከፈላል ስኬሌታል ሲስተም ስንል በሁለት ይከፈላል የመጀመሪያው አክሲያል ስኬሌተን የምንለው ነው ሁለተኛው ደግሞ አፔንዲኩላር ስኬሌተን የምንለው ነው ወይም ታይፕ 1 አክሲያል ስኬሌተን ይባላል አናዘር ብራንች ደግሞ አፔንዲኩላር ስኬሌተን ይባላል ማለት ነው እና አክሲያል ስኬሌተን ስንል ኢንክሉድ የሚያደርገው ስካልን እና ማንዲብልን እና ቶራሲክ ካቪቲን እና ቨርተብራል ኮለመንን እነዚህን ኢንክሉድ የሚያደርግልን ይሄኛው ፓርት ወይም ሴንትራል ፓርት ኦፍ አወር ቦዲ የምንለው ወይም ሴንትራል part central skeleton of our body axial skeleton የምንለው እቺኛው አንከቨር የሚያደርግልን ማለት ነው ሪቦቻችንን ስተርነምን vertebral columnን skeleton face-ን ሁሉንም ከቨር የሚያደርግልን axial skeleton እንለዋለን ማለት ነው appendicular skeleton የምንለው ደግሞ እዚው ላይ ሆኖ ከዚህ ውጪ ያለው ማለት ነው appendicular skeleton ስንል ይሄኛው part እንደገና እቺኛው part upper limbችን hip bone እዚህ ጋር hip bone hip bone hip bone vertebral columnን ሳይጨምር hip bone ብቻ እዚህ ጋር እንደገና lower limbችንን እንደገና እዚህ ጋር ያሉትን ፓርቶች እንዳለ lower limbችንን ከፍሎ ይዝልናል ማለት ነው እዚህ ላይ ስናይ vertebral ወይም skeleton ላይ ስናይ axial skeleton በውስጡ 80 ቦኖች አሉት ሰውነታችን አክሲያል ስኬሌተን የምንለው ፓርት ላይ 80 አጥንቶች አሉን ማለት ነው እንደገና አፔንዲኩላር ስኬሌተንን ስናይ ደግሞ 126 አጥንቶች አሉ እያንዳንዳቸው ፓርት ላይ ማለት ነው አፐር ሊምብ ላይ ለምሳሌ ብናይ 64 አካባቢ ሊምቦች አሉን ሎወር ሊምብ ላይ ደግሞ 62 አካባቢ አሉ አንድ ላይ 126 126 እና 80 206 ስለዚህ አንድ አደልት የሆነ ሰው እኛ ማለት ነው በርግጥ ህፃናት አሁን በሚያድጉበት ጊዜ አንደር ዴቨሎፕመንት ስለሆኑ ያደጉ ስለሆነ ግሮ ያረጉ ስለሆነ 206 ቦን ሊኖራቸው አይችልም ግን አንድ አደልት የሚባል ሰው ወይም ደግሞ አባብዛኞቻችን ዩኒቨርሲቲ ጆይን ባረጉ ሰዎች እንደዚህ በወጣቶች አደልት በሆነ ሰው ኢን ጀነራል የሚኖረው ያጥንት ብዛት 206 ነው 206 አጥንት አለን ማለት ነው ስለዚህ አክሲያል ስኬሌተን የምንለው ሂም ፓርት ነው እንደገና አፔንዲኩላር ስኬሌተን የምንለው ደግሞ አፐር ሊምባችንን እና አክሲያል ስኬሌተንን ኢንክሉድ ሳያረግ ሂፕ ቦኖቻችን እንደገና ሎወር ሊምባችንን ነው ማለት ነው ስለዚህ ይሄን ይሃል ካለን እዚህ ጋር እያንዳንዳቸው ፓርቶች አሉ ስካል ማንዲብል በአሮ በደንብ ለማመልከት ሞክረናል ዲቴል ለማወቅ የምትፈልጉ ከሆነ ደግሞ በደንብ ለማንበብም እንዲመቻችሁ እነዚህን የምናስተምርባቸውን ስላይዶች ቴሌግራም ቻናላችን ላይ አታች እናረጋለን እዛ ላይ የገባችሁ በደንብ ማንበብ መዘጋጀት ማጥናት ትችላላችሁ ማለት ነው ዩቲዩብ ላይ ሊንክ እናስቀምጥላችኋለን ቻናሉ ሲከፈት እዛ ላይ ሁሉንም ማግኘት ትችላላችሁ በቀጣይ የምናየው ደግሞ ኢንትሮዳክሽን ቦንስ plus ligaments plus cartilages plus joint ይሄ ማለት bones እንል አጥንቷን ብቻ ሳይሆን cartilages አሉ ligaments አሉ እንደ ligament የሚያገለግሉ bones አሉ እንደ cartilage የሚያገለግሉ አሉ joint አለ ሁሉም
ሲደመሩ ኢን ጀነራል ሰውነታችን ውስጥ 206 ቦን አለ ማለት ነው 206 ቦን አለ ተብሎ ነው በሳይንስ የተረጋገጠው 206 ቦን አለን ኦስቲዮሎጂ እምንለው እዚህ ጋር ኦስቲዮሎጂ means the branch of science ነው የሚያጠናው which studies about bone ወይም ደግሞ ስለ አጥንቶች የሚያጠና ሳይንስን ኦስቲዮሎጂ እንለዋለን ማለት ነው ኦስቲዮሎጂ ይባላል functions of skeletal system እንስናይ የመጀመሪያው support እና protection ናቸው ሁለቱን አንድ ላይ ብናስኬዳቸው ወይም ብናያቸው ተመሳሳይ ወይም ተቀራራቢ አይዲያ ስላላቸው እንችላለን ቀደም እዚህ ጋር ቶራሲክ ካቪቲ ብለን አይተን ነበር ቶራሲክ ካቪቲ ማለት ይሄ ካቪቲያችን ሪቦቻችን እዚህ ጋር ያሉት ካቪቲዎች ሪብሶቻችን እያንዳንዳቸው ቪሰራል ኦርጋን ምንለዋለ ለምሳሌ እዚህ ጋር ቶራሲክ ካቪቲ ጋር ያለው ላንግ ነው ላንግን ፕሮቴክት ያደርግልናል ለምሳሌ ኢን ኬዝ የሆነ አክሲደንት ተፈጥሮ ደረታችን አካባቢ አደጋ ቢደርስብን መጀመሪያ ሊጎዱ የሚችሉት አሴ ሰፖርት አሴ ፕሮቴክሽን የሚያገለግሉን እነዚህ ሪቦቻችን ናቸው እንደገና ስተርነም እነዚህ ሳይጎዱ ቪሴራል ኦርጋኑ ላንግ ጋር ሊደርስ አይችልም ጉዳቱ ማለት ነው ስለዚህ እነዚህ ሪቦቻችን ወይም ቦኖቻችን አሴ ፕሮቴክሽን አሴ ሰፖርት ለኦርጋኑ አሴ ፕሮቴክሽን ይረዱናል ያገለግሉናል ማለት ነው እና ቀጣይ ደግሞ ቦዲ ሙቭመንት ነው ቦዲ ሙቭመንት ላይ ስናይ ቦዲ ሙቭመንት ላይ ደግሞ አንድ ሰው ለመንቀሳቀስ ካንድ ቦታ ወደ ሌላ ቦታ ለመዘዋወር ለመንቀሳቀስ አንድ ንቃን አንስቶ ወደ ሌላ ቦታ ለመውሰድ ስጋ ብቻ ቢሆን ኖሮ እነዚህን ፈንክሽኖች ማካሄድ አንችልም ነበር ምክንያቱም ያለ አጥንት ነቲንግ ምንም ማድረግ አንችልም ጥንካሬ የሚሰጠን ለሰውነታችን ሰውነታችን በተገቢው ሁኔታ የምንፈልገውን ኤክሰርሳይዝ ፐርፎርም ለማድረግ የሚረዱን protection la protection la support የምንጠቀምባቸው ቦኖቻችን ናቸው ለቦዲ ሙቭመንት ማለት ነው እንደገና ለሄሞፖይሲስ ሊያገለግል ይችላል for instance ለሚነራል ስቶሬጅ ሚነራል ስቶሬጅ ስንል the major mineral which stored in bone is calcium ነው calcium የምንለው ነው calcium ከሚልክ ሊገኝ ይችላል ከተለያዩ ነገሮች ሊገኝ ይችላል calcium majorly ግን የምናገኘው ከሚልክ ወይም ከወተት የምናገኘው ማለት ነው calcium እና ለbone strings ለጥርስ እድገት ለተለያዩ ግሮዞች ያገለግለናል ለቁመት መጨመር calcium essential role አለው ለነዚህ የሚያገለግለን calcium store የሚደረገው ቦኖች ላይ ነው ማለት ነው ሰውነታችን ምንፈልገውን ያህል ኢንቴክ እናረጋለን ለምሳሌ 500 ሚሊ ብንጠጣ ወይም ግማሽ ሊትር ብንጠጣ ወተት ሰውነታችን ቴክ የሚያረጋው ወይም ደግሞ ለዛ ለዴሊ ኢንቴክ አለው ወይም ደግሞ ሁሉም ስለተጠጣ ሁሉም አይወሰድም የምትወሰደውን አማውንት ወስዶ የተቀረውን ስቶር የሚያረግበት ቦታ ቦናችን ወይም አጥንታችን ነው ማለት ነው ሌላኛው እንደ ሳውንድ ትራንስሚሽንም ሆኖ ፈንክሽን ያረጋሉ ማለት ነው ቦኖቻችን ወይም ስኬሌታል ሲስተም እንላቸው ማለት ነውና ስኬሌታል ሲስተም ላይ ቀደም እንዳልኳችሁ ያንዳንዱን አጥንቶች ሰውነታችን ውስጥ ያሉት አጥንቶች ጥቅማቸው ቦታቸው ለምን እዛ ቦታ እንደተገኙ ምንድነው ፈንክሽናቸው ምንን ፕሮቴክት ለማድረግ ነው ፈንክሽን አሁን ያያናቸው ምንን ሰፖርት ለማድረግ ነው የሚለውን ኢን ዲቴል በዚህ ቻፕተር በደንብ እናያለን ማለት ነው bone formation lie all embryonic connective tissue begins as mesenchyme በባለፈው ሴሽናችን ላይ የሰው ልጅ ከሞለኪዩል ሌቭል ተነስተው ነው አይደል ሴል ከዛ በኋላ ኦርጋኒ ፈጣ ኦርጋን ሲስተም ኦርጋኒዝም ላይ መንደርሳው በፕሮሰስ ነው ስሩ ፕሮሰስ ነው ሶ እዚም ጋር all embryonic connective tissue begins as mesenchyme ወይም ደግሞ the first process of bone formation mesenchyme በመባል ይታወቃል ማለት ነው bone formation is termed osteogenesis ይባላል osteogenesis genesis ማለት formation ማለት ነው osteo ማለት ደግሞ bone ማለት ነው ስለዚህ bone formation ማለት ነው bone formation ለምሳሌ osteogenesis ስለአሁን ከዚህ በኋላ ስናወራ ወይም ደግሞ ossification ስል ምን ማለት ነው bone formation ማለት ነው ከዚህ በኋላ ባሉት ተርሞች ስንጠቀም ሜዲካል ተርሙ bone formation osteogenesis or ደግሞ ossification ይባላል ማለት ነው and begins when mesenchymal cells provide the model for subsequent ossification mesenchymal cellsochachen bone form medereg mijemrew mesenchymal menilacho cellsochachen modelun weyim demo provide nezi materialochun provide siyaregulet le ossification subsequent ossification weyim demo effective deraja lay weyim demo materialochun
effectively support siyaragu provide siyaragu bone formation بوسيف بون فورميشن فورم يدرجال ويم دمو بون فورم يدرجال ميزين كمال سيلو تشاتشن ناتشو جن نزين تاسكوتش بيرفورم ميارا قولين مالتنا ونا تو تايب اوف اوسيفيكيشن على اوسيفيكيشن مينز بون فورميشن مالتنا ولا تاينا بون فورميشن وتشالو ولا تايبوش يا مجمريو انترا ميمبرانيس اوسيفيكيشن من اللونو زي قالو ولا تاينو دمو اندو Chondrial ossification menelono. Intramembranous ossification sennel is the formation of bone, a bone formation now. Directly, gen kamindino, directly, zigasmruling, directly from mesenchymal cells. Bone form midarago, directly from mesenchymal cells kamenelachono. Form midarago katata, kanasuka mesenchymal cells, directly. بونون فورم ያረጋል ማለት ነው ምን አይነት ኦሲፊኬሽن ኢንትራሜምብራኒየስ ኦሲፊኬሽن ምንለው ወይም ደግሞ it is called dermal ossification በመባል ይታወቃል another name of intramembranous ossification is dermal ossification በመባል ይታወቃል ማለት ነው examples እናይ ለምሳሌ flat bone አለ particularly part of the skull ነው part of the skull skullዎቻችን ላይ particularly ስናየው skullዎቻችን ላይ ይገኛል እነዚህ flat bones ማለት ነው ግን በሌላም parts ሊገኝ ይችላል ለምሳሌ mandible አገጫችን ላይ clavicleዎቻችን ላይ እነዚህን short sorry flat bonesዎቻችንን ማግኘት እንችላለን ማለት ነው እና ለን flat bone ምን አይነት እንደሆነ long bone ምናምን ሁሉንም typically እናያለንና flat bone የምንለው ግን intramembranous ossification example ነው ማለት ነው ሁለተኛው ላይ ደግሞ የምናየው endochondrial ossification endochondrial ossification endochondrial ossification is the formation of bone from hyaline cartilage models hyaline cartilage model ከምንላቸው ነው ይሄ ደግሞ bone formationው የሚካሄደው ወይም ደግሞ የሚደረገው hyaline ከምንለው cartilage model ነው example እዚህ ጋር ምን አለን long bone long bone የምንለው ደግሞ የምን አይነት type of ossification now yeah endochondrial ossification example typical example long bones nacho selezi long bones form emiderregut kaman no malatno hyaline cartilage models no directly mesenchymal sayhon hyaline cartilage models kemenilacho no malatno form liderregu michilut malatno na qatay demo menayo ziga processoch allun indeet bone form emiderregal milon yandandun baaro typically ውስጥም ያሉትን processes በአሮ በቀስቶቹ indicate ለማድረግ ሞክረናል in general ስናየው እዚህ ጋር condensation of mesenchyme እንለዋለን ወይም ደግሞ mesenchymeዎች እዚህ ጋር በትንተን ያሉ ሴሎች ይታያዩዋቸዋል እነሱ mesenchyme ይባላሉ mesenchyme እዚህ ጋር ስናይ membranous aggregation of mesenchymal stem cells the first step will be membranous aggregation እነዚህ በትንትን ያሉትን mesenchymal cellsዎች aggregate ማድረግ አንድ ላይ መሰብሰብ አንድ ላይ ማድረግ the first process ነው ቀጣይ ምን ነው ደግሞ the second process የሚሆነው ossification center forms as mesenchymal stem cells differentiate into osteoblasts mesenchymal cellsዎቻችን aggregate ካረጉ በኋላ እዚህ ጋር በቢጫ part የራሱን part ሰርቶ ቁጭ ያለው ይሄ ምን ይባላል mineral ምን ይባላል ይሄ in general osteoblast ይባላል ማለት ነው እዚህ ጋር ያለውና ossification center form ያረጋል ossification center ማለት ይሄ ለብቻ ያለው ማለት ነው form ይደረጋል as mesenchymal stem cells differentiate mesenchymal stem cellsዎቻችን differentiate into osteoblast ወዲዮ osteoblast differentiate ያረጋሉ osteoblast ማለት እነዚህ እዚህ ጋር በቢጫ part ያለው ማለት ነው mesenchymal cellsዎች aggregate ካረጉ በኋላ ለብቻቸው ደግሞ ምን ይሁን ይፈጥራሉ osteoblast ወይም ደግሞ osteoblast የተባለውን part ይፈጥሩልናል ማለት ነው osteoblastዎች ደግሞ ከተፈጠሩ በኋላ ምን ያረጋሉ osteoblasts which secrete osteoid osteoblastዎች ከተፈጠሩ በኋላ osteoidን secrete ያረጉልናል ማለት ነው osteoidን secrete ያረጉልናል ማለት ነው second process የሚሆነው ይሄ ነው third process እናይ ደግሞ immature spongy bone tissue form ያረጋል immature የሆነ mature የሆነ ሳይሆን immature የሆነ spongy bone tissue form ይደረጋል ማለት ነው እና እዚህ ጋር እንደምታዩት blood vessels አሉ ቀይቀይ partu osteoblast trabecula ያለ osteocyte እና marrow cavity እንዲያንዳንዱ በቀስት ባሮ indicate አድርገንላችኋል in detail በደንብ ይውት ገብታችሁ እና
አራተኛው ፕሮሰስ የሚሆነው ደግሞ immature compact bone tissue form ያደርጋል ከ immature spongy bone tissue formation በኋላ አራተኛው ስቴፕ ላይ immature compact bone tissue form ያደርጋል ማለት ነው immature compact bone tissue form surrounding the central spongy bone ዚጋ ሴንትራል ስፖንጂ ቦን አለ አይደል ብለድ ቬዝሎች ይታያቻሉ ዚጋ ቀይ ፓርት ሆኖ ዚጋ አራተኛው ፕሮሰስ ምን ይሆናል ይሄንን የተፈጠረውን ስፖንጂ ቦን ሰራውንድ በማድረግ የሚፈጠረው ፕሮሰስ ወይም ቦን ምን ይባላል immature compact bone tissue form ያረጋል እንላለን ማለት ነው ስለዚህ ዚጋ ብለድ ቬዝሉን ዚጋ ያሉትን ጀነራል የሆኑትን immature ስፖንጂ ቦን ቲሹዎችን ሰራውንድ በማድረግ ወይም ደግሞ በውስጡ በመያዝ ፎርም ያረጋል ራሱን ማለት ነው አራተኛው ፕሮሰስ ይሄ ነው በቀጣይ የምናየውም ሄም ቦን ፎርሜሽኖች ናቸው እዚህ ጋር ያንዳንዱ ላይ አሮ በማረግ ኢንዲኬት ለማድረግ ሞክረናል እዚህ ጋር ለምሳሌ ካርቲሌጅ ሞዴል ፎርም የሚደረግበት ነው የመጀመሪያው ሞዴል እዚህ ጋር ቦን ኮላር ፎርም ይደረጋል እዚህ ጋር ብለድ ቬዝል አለ ፕራይመሪ ኦሲፊኬሽን ሴንተር ነች እዚህ ጋር እና እነዚህ ነገሮች ያንዳንዱን ገብታችሁ ብታያቸው ዲቴል ለዲቴል አንደርስታንዲንግ በጣም አሪፍ ናቸውና ያንዳንዱን በደንብ ለማየት ሞክሩ በአሮ የተደረጉት ነገሮች ስሞች ናቸውና በደንብ ለማያዝ ሞክሩ ማለት ነው ፕሮሰሱን ቀጣይ የምናየው ክላሲፊኬሽን ኦፍ ቦን ቤዝድ ኦን ሼፕ ነው ቀደም ስናይ ሁለት አይነት ታይፕ አለ ብለናል ስኬለታል ሲስተም ላይ ሁለት አይነት ታይፖች አሉ ብለናል እንደገና ሁለቱንም ታይፖች በደንብ አይተናል ሎንግ ቦን የምን ኤግዛምፕል ነው ብለን አይተናል ፍላት ቦኖች የምን ኤግዛምፕል እንደሆኑ በደንብ አይተናልና አሁን ሎንግ ቦን ምን ማለት ነው ፍላት ቦን ምን ማለት ነው ምን አይነት ሼፕ ነው ያላቸው ቅርጽ ነው ያላቸው የሚለውን በደንብ እና ያለን ታይፕ ኦፍ ቦን ማለት ነው እዚህ ጋር ምን ነው ሎንግ ቦን ምን ነው አይነት ነው ሎንግ ቦን ማለት ይሄ ነው ሎንግ ቦን ስንል ለምሳሌ እዚህ ጋር አሁን ከራዲየስና አልናችን በታች በላይ ሶሪ ካልናችን በላይ እዚህ ጋር ካለችው ጆይንት በላይ ከዚህኛው ፓርት እስከዚህኛው ፓርት ያለው ሎንግ ቦን ነው ሎንግ ቦን በሰውነታችን the longest and the largest bone will be humerus ይባላል humerus ማለት ይሄኛው ፓርት ማለት ነው ከግራችን ደግሞ ከዚህኛው እስከዚህኛው ያለችው ይሄኛው ቺኛው ፓርት humerus ይባላል question ላይ ለምሳሌ which one of the following is the largest and the longest bone ብትባለው humerus ነው the long bone type ስለሆነ ማለት ነው humerus ይባላል እና እንደገና ደግሞ ሌላ አይነት ቦን ስናይ ለምሳሌ ፍላት ቦን አያችሁት ፍላት ነው ሳይዙም ያን ያህል ትልቅ አይደለም እንደገና ሼፑ ፍላት ቦን ነው ለምሳሌ ስተርነምን ብናይ ስተርነም ማለት እዚህ ጋር ያለችዋ ሪቦቻችንን የምትከፍልልን ስተርነም የሚለውን ፓርት ብናይ ፍላት ቦን አይነት ነች ለምሳሌ ክራኒየም ላይ ያሉትም የፍላት ቦን ታይፖች ናቸው ማለት ነው እንደገና ሾርት ቦን የምንለው አለ ሾርት ቦን ማለት እጃችንና ጣቶቻችንን መሃል ያለች ቦን ነች ለምሳሌ ትራፒዞይድ ስንል ሪስት ቦን ስንል ትራፒዞይድ ስንል ቦን ነው ግን ምን አይነት ቦን ነው which type of bone ነው ሾርት ቦን ነው ሪስት ቦንም የታይፕ ኦፍ ቦን ነው which type of bone short bone የምንለው ማለት ነው እዚህ ጋርም ደግሞ ፓቴላ የምንለው ወይም ደግሞ ሲሳሞይድ ቦን የምንለው አለ እዚህ ጋር ሰርክል አይነት ስትራክቸር ነው ያለው ይሄ ደግሞ እግራችንና ጉልበታችን ላይ ያለ ቦን ነው ምን አይነት ቦን ነው ለሙቭመንት ይረዳናል ሰውነታችንን እግራችንን እንደፈለግን ያንቀሳቀሰን ካንድ ቦታ ወደ ሌላ ቦታ እንድንሄድ በነጻነት እየተንቀሳቀሰ ፍሌክሲብል ቦን ነው ያ ቦን ሲሳሞይድ ቦን ወይም ደግሞ ቲፒካሊ እቺኛው ክቡ አስትራክቸር ጉልበታችን ጋር ያለችው ፓቴላ ትባላለች ማለት ነው ኢሬጉላር ቦንን ስናይ ወይም ደግሞ ቨርተብራ ይባላል እዚህ ጋር ያለችው በቀስት ያለችው ነች እሺ በብራኬት ውስጥ የከተትናቸው ቲፒካሊ ያሉትን ቦኖች ነው እና ኢሬጉላር ቦን ስንል ኢሬጉላር ማለት ስትራክቸሩ እንደምታዩት እዚህ ጋር ሂፕ ቦናችንን ብናይ አሁን ኢሬጉላር ነው ከሌሎቹ ወይ ፍላት አይደለም ወይ ሎንግ አይደለም ወይ ሾርት አይደለም ኢሬጉላር የሆነ ሼፕ ነው ያለው ኢሬጉላር የሆነ ሼፕ ያላቸውን ቦኖች ደግሞ ጀነራሊ እዚህ ጋር እንዳለው ኢሬጉላር የሆነ ቦን ያለውን ቨርተብራ አለ እዚህ ጋር ማለት ነው ቨርተብራ ምንለው ኢሬጉላር ታይፕ ኦፍ ቦን ያለው በመቀጠል የምናየው ደግሞ ሎንግ ቦን ምንድነው የሚለውን በደንብ እናያለን ሎንግ ቦን በፒክቸር ኢንዲኬት ለማድረግ እንደሞከር ነው እዚህ ጋር ሎንግ ቦን ማለት ይሄ ነው ቀድምም አይተነዋል ሎንግ ቦን ኤቲፒካል ሎንግ ቦን ኮንሲስትስ ዘ ፎሎዊንግ ፓርቶች ቲፒካል ሎንግ ቦን የምንለው እነዚህን ፓርቶች ኮንሲስት ያረጋል ወይም ደግሞ ኮንቴይን ያረጋል በውስጡ ማለት ነው የመጀመሪያው ኢፒፊሲስ የምንለው ነው ኢፒፊሲስ ማለት እዚህኛው ከላይኛው እዚህ ጋር
ኢፒፊሲስ ፕሮክሲማል ኢፒፊሲስ ተባላለች እቺኛዋ የመጀመሪያ የመጨረሻ ኢንድ ፓርቷ እንደገና ከታች ደግሞ እዚህ ጋር ማያችሁት ዲስታል ኢፒፊሲስ ዲስታል ኢፒፊሲስ ወይም ደግሞ ከታች ያለውም ዲስታል ኢፒፊሲስ ኢንድ ፓርት ኦፍ ኢንድ ኦፍ ሎንግ ቦን የሎንግ ቦናችን መጨረሻ እና መጨረሻ ኢፒፊሲስ በመባል ይታወቃል ማለት ነው ዲያፊሲስ የምንለው ደግሞ ሻፍት ወይም ደግሞ ቦዲ ኦፍ ሎንግ ቦን ሎንግ ቦን የምንለውን ቦዲ ወይም ደግሞ ሜጀር ፓርቱ ሴንትራል ፓርቱ ዲያፊሲስ ይባላል ማለት ነው ዲያፊሲስ ማለት ሻፍት ወይም ደግሞ ቦዲ ኦፍ ሎንግ ቦን የምንለው ነው ማለት ነው ሜታፊሲስ የምንለው ደግሞ ፖይንት ኦፍ ኮንታክት ቢትዊን ኢፒ ኤንድ ዲያፊሲስ ሜታፊሲስ የምንለው ደግሞ ቺኛዋ ፓርት ማለት ነው ሜታፊሲስ ማለት ዲስታል የሆነውን ወይም ፕሮክሲማል የሆነውን ኢፒፊሲስ እና ሴንትራል የሆነውን የሎንግ ቦን ሴንትራል የሆነውን ዲያፊሲስ ኮንታክት ወይም ደግሞ ኮኔክሽን የምትፈጥርልን ቦታ ማን ትባላለች እቺ እዚህ ጋር የመጨረሻውን ፓርትና ቦዲ ፓርቱን ኮኔክሽን እንዲፈጥሩ እንዲገናኙ መታረግልን ሜታፊሲስ በመባል ተታወቃለች ሜታፊሲስ እንላታለን ማለት ነው አርቲኩላር ካርቲሌጅ የምንለው ደግሞ አለ አርቲኩላር ካርቲሌጅ የምንለው ከቨርስ ዘ ኢፒፊሲስ ሪጅን ከቨር የሚያረግልን ኢፒፊሲስ ሪጅንን ነው ለምሳሌ አርቲኩላር ካርቲሌጅ ስንል እዚህ ጋር ይውት መጨረሻ ፓርት ላይ ያለውን ወይም ደግሞ ኢፒፊሲሳችን ላይ ማለትም ኢፒፊሲስ ማለት ኢንድ ኦፍ ሎንግ ቦናችን ላይ አያችሁት እዚህ ጋር በሰማያዊ ስትራክቸር ቁጭ ያረግ ነው አርቲኩላር ካርቲሌጅ ይባላል አርቲኩላር ካርቲሌጅ ማለት ኢፒፊሲሳችንን ኢፒፊሲስ ሪጅን የምንለውን ወይም ኢንድ ኦፍ ዘ ሎንግ ቦንን ከቨር የሚያደርግልን ከቨር የሚያረግልንን አርቲኩላር ካርቲሌጅ እንለዋለን ከላይም ማለት እዚህ ጋር አርቲኩላር ካርቲሌጅ እዚህ ጋር እቺ በሰማያዊ ፓርት ያለችው ከላይኛው ያለችው ኢፒፊሲስን ከቨር የሚያረግልን አርቲኩላር ካርቲሌጅ እንለዋለን ማለት ነው አርቲኩላር ካርቲሌጅ እንለዋለን ፔሪስቲየም የምንለው አለ ደግሞ ፔሪስቲየም የምንለው ደግሞ ዘ ኤክስተርናል ካቨሪንግ ኮት ኦፍ ዘ ቦን ፔሪስቲየም አያችሁት ኢንተርናል ፓርት አይደለም እስካሁን ያየናቸው ኤክስተርናል ቢሆኑም ቦን ውስጥ ግን ኢንክሎድ ይደረጋሉ ፔሪስቲየም የምንለው ግን ከቦኑ ውጪ ያለ ነው ውጪ ላይ የሚገኝ ነገር ነው ግን ምን ያረግልናል ኤክስተርናል ካቨሪንግ ነው ኤክስተርናሊ ካቨር ያረግልናል ፕሮቴክት ያረግልናል ቦናችንን ሎንግ ቦናችንን ካቨር ፕሮቴክት ያረግልናል ማን ፔሪስቲየም የምንለው ማለት ነው ቀጣይ ምን ነው ደግሞ ሜዱላሪ ካቪቲ ሜዱላር ካቪቲ የምንለው የሎ ቦን ማሮ እንለዋለን የሎ ቦን ማሮ እዚህ ጋር ሜዱላሪ ካቪቲ ይባላል contains yellow bone marrow in adults adultsዎች ላይ yellow bone marrow የሚገኝባት space የሚገኝባት ቦታ yellow bone marrow ያለበት ቦታ ምን ይባላል ሜዱላሪ ካቪቲ ይባላል ማለት ነው ኢንዶስቲየም የምንለው ደግሞ አለ ኢንዶስቲየም ማለት ደግሞ ኢነር ፓርት ኦፍ ዘ ቦን ማለት ነው ኢንዶስቲየም ስንል ኢነር ፓርት ኦፍ ዘ ቦን ኢነር ፓርቱ ኢን ጀነራል ውስጣዊ ፓርቱ የቦናችን የሎንግ ቦናችን ኢነር ፓርቱን ኢንዶስቲየም እንለዋለን ማለት ነው we call it ኢንዶስቲየም እንለዋለን ማለት ነው እና ማክሮስኮፒክ ስትራክቸር ኦፍ ፍላት ቦንን እንኒ ፍላት ቦን ደግሞ አሁን እናያለን ፍላት ቦን ስንል ክራኒየም ላይ ይገኛል ቲፒካሊ ቀደም እንዳልነው ሃዝ ኤ ሳንድዊች ላይክ ኮንስትራክሽን አለው ሳንድዊች ላይክ ስትራክቸር ነው ያለው ቱ ሌየርስ ኦፍ ኮምፓክት ቦን አለው ቱ ሌየርስ ኦፍ ይሄ እንደ ሳንድዊች ማለት ነው ከላይ ዳቦ አለ ከታች ዳቦ አለ መሃሉ ላይ እንቁላል አለ ብላችሁ ኢማጂን አርጉ ባይምሯችሁና ቱ ሌየርስ ኦፍ ኮምፓክት ቦን አለ ከላይ ያለውን አውተር ኮምፓክት ቦን እንለዋለን ከላይ ያለውን ዳቦ ወይም ከላይ ያለውን በዚህኛው በሜዲካሉ ደግሞ ከላይ ያለውን ፓርት አውተር ኮምፓክት ቦን እንለዋለን ከታች ያለውን ደግሞ ኢነር ኮምፓክት ቦን እንለዋለን ማለት ነውና ሚዲል ሌየሩ ደግሞ ስፖንጂ ቦን ይባላል እዚህ ጋር ያለችው በጥቁር ጥቁር ክብ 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 ነገሮች ያሏት ሚዲል ሌየሩ ኮምፓክት ቦን ይባላል ወይም ደግሞ እንቁላሉ ማለት ነው በዳቦ ከላይ ዳቦ ከታች ዳቦ ሚድል ሌየሩ ደግሞ ወይም እንቁላል ፓርቱ ስፖንጂ ቦን ይባላል ማለት ነው ዘ ስፖንጂ ሌየር ኢን ዘ ክራኒየም ኢዝ ኮልድ ዲፕሎይ ይባላል ዲፕሎይ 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 ይባላል ስፖንጂ ሌየር ኢን ዘ ክራኒየም ወይም ደግሞ ስፖንጂ ሌየሩ አናዘር ኔሙ ምን ይባላል ዲፕሎይ ይባላል ማለት ነው እዚህ ጋር ባሮ ለማሞልከት ሞክረናል ስፖንጂ ቦኗ ዲፕሎይ ትባላለች ይሄ አውተር ኮምፓክት ቦኑ ነው እዚህ ጋር ከታች ያለው ኢነር ኮምፓክት ቦኑ ነው ትራቤኩላይ አለ እዚህ ጋር ስፔስ ስፔስ መሃል ላይ ክፍት ክፍት ነገሮች ቀዳዳ ቀዳዳ ያላቸው ትራቤኩላይ ይባላሉ እዚህ ጋር ቲፒካሊ ዮሰር ነው ክራኒየም ነው ማለት ነው እዚህ ጋር ቲፒካሊ ዮሰርናት ክራኒየም ነች የፍላት ቦን ቲፒካል ኤግዛምፕል ሊሆን የሚችለው ክራኒየም ስለሆነ ነው ግን ክራኒየም ብቻ አይደለም ለምሳሌ ማንዲብል አለ ለምሳሌ ማንዲብል ማግዚላ እነዚህ የፍላት ቦን ታይፖች ናቸው ማለት ነው እና
بمقتل من يودمو قدم يالنا تشون ديفيجن اوف سكيلتال سيستم من سناي بولا كفلنا تشون بل اكزيال سكيلتان انا appendicular skeleton بلن axial skeleton لاي زيغا كسكلاتشن جمرو كچنقلاتاتشن هي ريبوتشاتشن استرناماتشن vertebral كولمناتشن انزي اندالا بتقلالا قدمن بلنا 80 አጥንቶች አሉ 80 ቦኖች አሉ እዚህኛው ፓርት ላይ ያንዳንዱን በቆጥሩ ለምሳሌ 12 12 አለ ነሪብ 24 ሪብሶች አሉን ይሄው እዚህ ጋር 24 ሪብሶችና ሁሉንም ስትጀምሯቸው አክሲያል ስኬለተን ታይፕ ላይ 80 ነምበር ኦፍ ቦን 80 ነው ወይም 80 ቦን አለን ማለት ነው ከስከላችን ጀምሮ ቨርተብራል ኮለመናችንን ኢንክሉድ አርጎ ሪብሶቻችንን ኢንክሉድ አርጎ 80 ቦኖች አሉ 80 ቦኖች ለምሳሌ ስከላለ ክራኒየም 8 አለው ፌስ 14 አለው ፊታችን 14 ቦን አለው እነ ማክሲላ እነ ማንዲብል እነ ላክሪማል ቦን እነ እነዚህን ኮንቴይን የሚያረግልን ፌስ ላይ 14 ቦኖች አሉን ሂዮይድ ቦን ምን ነው አለ አንድ ነው ኦዲተሪ ኦሲክልስ አሉ 6 ቨርተብራል ኮለመን አለ 26 ቶራክስ ስተርነም አንድ አለ ሪብሶቻችን 24 ኢንጀነራል አክሲያል ስኬለተን ላይ ያሉትን ነምበር ኦፍ ቦኖች ብደምሩአቸው 80 ይመጣሉ ማለት ነው ሁለተኛው ላይ ምን ነው ደግሞ አፔንዲኩላር ስኬለተን ምን ነው ፓርት ነው አፔንዲኩላር ስኬለተን ላይ ደግሞ እዚህ ጋር ያለችዋን አፐር ሊምብ በዚህም ሳይድ አፐር ሊምብ እጃችን ማለት ነው እንደገና ሂፕ ቦናችንን ኢንክሉድ ያረጋል አፔንዲኩላር ስኬለተን ሂፕ ቦናችንን ሎወር ሊምባችንን ከታች ያለውን እግራችንን ሙሉን እነ እዚህ ጋር ፓቴላን እነ ሂዩመረስን ኢንክሉድ የሚያረግልን ከታች ያለው ሎወር ሊምብ ላይ እነዚህ ደግሞ ጀነራሊ ስንት አጥንት አለን ተብሎ ይታሰባል 126 አለ ተብሎ ይታሰባል እዚህ ጋር 126 አጥንት አለን ማለት ነው አፔንዲኩላር ስኬለተን ላይ 126 አጥንት አለን ሳይንስ የደረሰበት የተረጋገጠው 126 አጥንት አለን ስለ ሂዩማን ስኬለተን ያወራን ስለሆነ ማለት ነውና 126 ስኬለተኖች አሉ 126 ቦኖች አሉ በሁለት እንከፍለዋለን እዚህ ጋር 126 ሆን ለማየት ያህል ነው ጀነራላይዝ ግን 126 ነው እዚህ ጋር እንደምታዩት 126 አሉ ነው ስለዚህ ከላይ ያለው ወይም ደግሞ አፐር ሊምባችን 64 ከሂፕ ቦን ጭምር 64 አጥንት አለው እንደገና ሎወር ሊምባችን ላይ سنመጣ ደግሞ 62 አጥንቶች አሉ ሁለቱን ስደምሯቸው 126 126 አፔንዲኩላር ስኬለተን እንደገና አክሲያል ስኬለተን ላይ ደግሞ ቀደም 80 አሉ ብለናል ስለዚህ 126 ሲደመር 80 206 ይመጣል ስለዚህ አንድ አደልት የሆነ ሰው በሰውነቱ ወይም ደግሞ አንድ አደልት የሆነ አናቶሚካሊ ስናየው 206 አጥንቶች በሰውነቱ እያንዳንዱ ቦታ በንቆጥር በቁጥር ልናገኝ የምንችለው 206 አጥንቶች ነው ማለት ነው እና እዚህ ጋር ነክላቪክል አሉ 2 ስካፑላ አለን 2 አፐር ሊምብ ላይ ሂዩመረስ አለ 2 ፔርፔር 2 ስል ፔር የሆኑ ማለት ነው ጥንድ ጥንዶች አልናና አለ 2 ራዲየስ አለ አልናና ራዲየስ በባለፈው ሴሽን አውርተናል አልና ራዲየስ ምን እንደሆነ አልና ምን እንደሆነ በደንብ አውርተናል ራዲየስ ማለት ባውራጣታችን ቲዩ ያለው ወይም ደግሞ ፓራሌል ያለው ራዲየስ ይባላል ፐልስ ሬት ለመለካት ብዙ ብዙ ነገሮችን ብለድ ፕሬሸርን ሜጀር ለማድረግ ምን ተቀማቸው ናቸው እነ ራዲየስ እናልና እነ ካርፓል አሉን እዚህ ጋር 16 ሜታ ካርፓል አለ እዚህ ጋር 10 ፋሊንጅስ አሉ 28 ፐልቪክ ሂፕ ጋርድ ላይ ሂፕ አለ ፐልቪክ አለ ኦርኮክስ አልቦኖች 2 አሉን እነዚህን ሁሉ ካውንት አርገን ሰም ብናረጋቸው ብንደምራቸው መጨረሻ ላይ ሊመጡ የሚችለው ነምበር ኦፍ ቦን አፔንዲኩላር ስኬለተን ላይ 126 ነው ማለት ነው እና በመቀጠል ደግሞ አክሲያል ስኬለተንን ስናይ እዚህ ጋር አሁን ለምሳሌ እስከላለን እስከላችን አለ እዚህ ጋር ሪብሶቻችን አሉ ለምሳሌ ሪብሶቻችን ቀደም 24 ናቸው ብለን ነበር እንቁጠራቸው 1 2 3 4 5 6 7 8 9 10 አሉ ሁለት ደግሞ እዚህ ጋር ፍለፊት ያልተቆጠሩ ፓርቶች አሉ በዚህ በኩል ወይም ቤንድ ያረጉ ሁለት አሉ ሁለት አሉ እዚህ ጋር ሁለቱን ደግሞ ሁለቱ እዚህ ጋር ያሉት ማለት ናቸው ሁለቱ ደግሞ አንድ ላይ 12 በዚህ በኩል 12 በዚህ በኩል ስንቶልን 24 ሪፕሶች አሉን ያልነው ቀደም ይሄን ነው ነምበር ኦፍ ቦን ነው እያንዳንዱ ሪፕስ እንደ አንድ ቦን ነው ካውንት የምትደረገው ማለት ነውና
ዚጋ ኢን ጀነራል ዚጋ ምን ብለናል እዚችን እንደዚች አሮዋ ያለቿ ምንድነው የሚባሉት ወይም ደግሞ እዚች ጋር እንደዚች ያረግናት እቺኛዋ ዚጋ سنቀጥል ስተርነም ወይም ደግሞ ብረስት ቦን ምንለው እቺኛዋን ፓርት ነው እቺን ስተርነም ምንላተን ወይም ደግሞ የደረት ቦን ትባላለች የብረስት ቦን ምንለው ማለት ነው እና እዚ ጋር ደግሞ ጀነራሊ እንደዚህ በሰፊ ያረግነው ደግሞ ሪፕሶቻችን እንላቸው ሁሉም ሪፕሶቻችን ሪፕስ በመባል ይታወቃሉ ባሮ በደንብ ስማቸው እንድትረዷቸው ነው እንደዚህ በአሮ ያረግነው እና ይሄንን ስላይድ ደግሞ ቴሌግራም ቻናላችን ላይ ለዩቲዩብ ላይ ሊንክ እናስቀምጣለን እነዚህን በደንብ ገብታችሁ ዲቴል ለማንበብ ዲቴል በደንብ ለመረዳት አሮቹን ያያያችሁ ስማቸውን በደንብ ለማያዝ ይጠቅማችኋልና ሁሉም ምን አስተምርባቸው ሌክቸር ምን ሰጥባቸው ሌክቸር ምን አረግባቸው ፓወርፖይንቶች እዛ ቻናል ላይ ቴሌግራም ቻናላችን ላይ ማግኘት ይችላልላችሁ ሼር እናረጋችኋለን ቴሌግራም ቻናሉን እና እዚህ ጋር አሁን ስካልን ብናይ እስከላለን እዚህ ጋር ስካል ምን ነው ነው ይሄ ደግሞ ባክ ቦን ወይም ደግሞ ስፓይናል ኮርድ ወይም ደግሞ ቨርተብራል ኮለመን ምን ነው ነው ማለት ነው የጀርባ አጥንታችን እዚህ ጋር አለን እነዚህ እነዚህን ፓርቶች ኮንቴይን ያረጋል ማለት ነው አክሲያል ስኬለተን አክሲያል ስኬለተን ቀደም አላየንም ይሄ እዚህ ጋር ይገጠማል ይሄው ማለት ነው አክሲያል ስኬለተን ማለት ስካልን ቶራሲክ ካቪቲን ነስተርነምን ነሪፕስን ነስከልን ነቨርተብራል ኮለመንን ያዘው አክሲያል ስኬለተን ይባላል ማለት ነው ስከል ላይ ስናይ ስከልቦኖች ስንት ናቸው ኢን ጀነራል ስከልቦን ስንል የጭንቅላት ስንል ፊትንም ጭንቅላትንም ካቨር የሚያደርግ ከሆነ 22 ቦኖች አሉ ስከል ላይ ብቻ ማለት ነው ጭንቅላታችን ላይ ጭንቅላት ግን በሁለት ይከፈላል የጭንቅላት ቦኖች ክራኒያል ቦኖችና ፋሻል ወይም ደግሞ ፊታችን ላይ ከዚ ከግንባራችን እስከ አገጫችን ባለው ፓርት ላይ የሚገኙ እነ ላክሪማል ቀደም የጠቀስኳቸው እነ ማንዲብል እነ ማግዚላ 14 ናቸው በነምበር ፋሻሎቹ ክራኒያል ደግሞ እነ ፍሮንታል እነ ፓሪታል እነዚህ ደግሞ 8 ናቸው ማለት ነው ጭንቅላታችን ስፔሲፊካሊ ጭንቅላታችን ላይ የሚገኘው ጭንቅላት ስንል አፐሩን ይሄ ከግንባራችን ከፊታችን ውጪ ያለውን ጭንቅላት ይያልኩ የጠራውት እሱ ነው ክራኒያል ቦን ያልኩት እሱ ነው ማለት ነው 8 አሉ እሱ ላይ እና ክራኒያል ቦን ላይ ያንዳንዱን በእናይ ለምሳሌ ፍሮንታል ቦን አለ ፍሮንታል ቦን ስንል ሜጀር ነው ፍሮንታል ቦን እንዶም ፍሮንታል ፓርታችን ኦፍ ፍሮንታል ፓርት ኦፍ አወር ብሬን ኢዝ ዘ ሜጀር ብሬን ኢዝ ዘ ሜጀር ብሬን ፓርት ነው የሚባለው ለምንድን ነው እንደዛ የተባለው ኮንሺየስነስ ይሄ በተደናገጥን ጊዜ ኢሚዲየት የሆነ ሪስፖንስ ምን ሰጥበት አስበን ምን እናገርበት አስበን ድርጊቶቻችንን ምን እናረግበት ይሄ reasonable የሆነ brain part ነው frontal part እና frontal bone አለ እዚሽ ጋር parietal bone አለ frontal ስንል bone partን ሳይሆን bone ነው ያልኩ ያለው frontal part ላይ ያለው bone frontal bone ይባላል parietal bone አለ pair ናቸው ሁለት ናቸው temporal bones አሉ እነዚህም pair ናቸው occipital bone አለ sphenoid bone አለ ethmoid bone አለና እነዚህን ካውንት ብታረጓቸው ሰደምሯቸው የሚሰጣችሁ ክራኒያል ቦን ላይ 8 ነው ሊሆን የሚችለው 8 ነው ማለት ነው ስካል ቦኖች እነዚህን ይመስላሉ እዚህ ጋር anterior view of the skull አለን anterior ማለት ባለፈው ሴሽን ላይ አውርተናል anterior ምን እንደሆነ anterior bone ስንል anterior inferior superior posterior anterior ማለት በፊት ለፊት የምናየው ፊት ለፊት እዚህ ጋር አሁን ፊት ለፊት አይኑ አለ አፍንጮ አለ ጥርሶ አለ ፊት ለፊት የምናየው ማለት ነውና እዚህ ጋር እያንዳንዱን ፓርቶች ኢንዲኬት ለማድረግ ሞክረናል በአሮዎቹ እዚህ ጋር ፍሮንታል ቦን አለ ግላቤላ አለ ኔዥን አለ ፒሪፎርም አፐርቸር አለ ኢንፌሪየር ናዛር ኮንካ አለ ዛይጎማቲክ ፕሮሰስ ኦፍ ማግዚላ አለ እዚህ ጋር ማግዚላ አለች በሰማያዊ ፓርት በፐርፕል ፓርት ያረግናት ማግዚላ ትባላለች አንጀል ኦፍ ማንዲብል ቦዲ ኦፍ ማንዲብል አለ ማንዲብል ደግሞ ከታች ያለው አገጫችን ማለት ነው እና ያንዳንዱን ፓርት ስፔሲፊካሊ ያንዳንዱን ፓርት ባሮ አርገና ሳይተናል ይጠቅማቸዋል በደንብ ዲቴል ፓርቶቹን ሸምድዷቸው በደንብ ተረዷቸው ማለት ስሞችስ ናቸው ቦታዎቹ በአሮ ኢንዲኬት ያረግንላችሁና ይጠቅማል ብናውቃቸው ይጠቅማል ብለን ነው ኢንዲኬት ወይም ደግሞ ኢንክሉድ ያረግነው እዚ ላይ እዚ ጋር ሜንታር ቲበርክል ያለ አልቪዮላር ፕሮሰሶች አሉ ኢንዳ አስ ማች አስ ፖሲብል ሁሉንም ኮንቴይን ለማድረግ ሞክረናል አንቴሪየር ቪው ላይ ምናያቸውን ስካል ኔሞች ማለት ነውና አንቴሪየር ቪው ይሄን ይመስላል
ይሄ ደግሞ ሱፒሪየር ነው ሱፒሪየር ኢንፌሪየር ባለፈው ሱፒሪየር ማለት አሁን ጭንቅላቱን ከላይ ያየነው ነው እዚህ ጋር አሁን ቀደም ከዚህ ጋር ቆመን አንቴሪየር ቪው ነበር ይሄ አንቴሪየር ቪው ነበር ከታች የነበረው አሁን ደግሞ ሱፒሪየር ስንል ከላይ ሆነን ወደ ታች ያየነው ነው ማለት ነው እዚህ ጋርና ፍሮንታል ቦን አለን እዚህ ጋር እንደሚታየን ፕሬግማ አለ ኮሮናል ስትራክቸር አለ ዚጋ ዚግዛግ ዚግዛግ ስትራክቸር ያለው ሳጂታል ስትራክቸር አለ ኢንዲ ኢንድ ላይ ሰርክል ይሄ ዚግዛጉ ላይ ኢንድ ፓርቱ ሳጂታል ስትራክቸር ይባላል ቦን ነው ይሄም ፓሪታል ቦን አለን ይሄም ፓርት ፓሪታል ቦን ይባላል ዚጋ ፓሪታል ፎራመን አለ ላምዶይድ ስትራክቸር አለን ዚጋ ኦሲፒታል ቦን አለች ላምዳ አለ ኦሲፒታል ማለት ለቪዥዋላይዜሽን ነው የሚጠቅመን ኦሲፒታል ቦን ፓሪታል ፎራመን ሳጂታል ስትራክቸር ይሄ ምንድነው ሱፒሪየር ቪው ኦፍ ስክል ናቸው ሱፒሪየርሊ ስናያቸው ምናገኛቸው የቦን ስሞች እነዚህ ናቸው ማለት ነው አስ ማች አስ ፖሲብል እዚህ ጋርም ሁሉንም ነው ለማካተት የሞከርነውና እያንዳንዱን እንትን ፍላጎት ካላችሁ በደንብ ብታዩት ይጠቅማችኋል ብትረዱት እያንዳንዱን ፓርት ብሸመድዱት ይጠቅማችኋልና እያንዳንዱን ፓርት እዚህ ጋር አስቀምጠንላችኋል ባሮ እና ለማየት ሞክሩ if you are curious ደሞ you can dig more በደንብ እንትን ማለት ትችላላችሁ ሌላም ከዚህም የበለጠ ነገር እንትን ለማለት ማለት ነውና በቀጣይ ደሞ ምን ነው እዚህ ጋር አሁን ቴምፖራል ቦን ምን ላታለች ክራኒየል ቦን ላይ ቴምፖራል ቦን ምን ላት ፓርት አለችና ቴምፖራል ቦን ላይ ደሞ ሁለት አይነት ሰርፌሶች አሉ ላተራል ሰርፌስ እና ሚዲያል ሰርፌስ ምን ነው ማለት ነው ላተራል ሰርፌስ እዚህ ጋር ምንም የተለየ ነገር የለውም ላተራል ማለት ከውጪ ስናየው ነው ሚዲያል ሰርፌስ ደሞ ከውስጥ ሆነን ስናየው ነው ላተራል ሰርፌስ ላይ ማስቶይድ ፓርት አለን ስኳመስ ስትራክቸር አለ ስኳመስ ፓርት አለ እያንዳንዱ ኔሞች ናቸውና ዛይጎማቲክ ፕሮሰስ አለ ማንዲቡላር ፎሳ አለ ኤክስተርናል አኩስቲክ ሜተስ አለ ቲምፓኒክ ፓርት አለ ስታይሎይድ ፕሮሰስ ምን ነው አለን እቺ ቀንድ የምትመስለዋን ማስቶይድ ኖች አለ እዚህ ጋር ቀዳዳ እና እነዚህ ፓርቶች ኔም ኦፍ ዘ ላተራል ሰርፌስ ናቸው እያንዳንዱ ኢንዲኬት ለማድረግ የሞከርነውና በደንብ ያዋቸው ኔሞቹን በደንብ ለማወቅ ሞክሩ ይሄ ላተራል ሰርፌሱ ነው እዚህ ጋር ደግሞ ሚዲያል ሰርፌሱ ስንል ከውስጥ ስናየው ነው ኔሞቹ ተመሳሳይ ናቸው እዚህ ጋር ኢንዲኬት ያደርግናቸው ላተራል ሰርፌሱ መገልበጥ ማለት ነው ሚዲያል ሰርፌስ ማለት በውስጥ በኩል ስናየው ነው ይሄ ቴምፖራል ቦን ነው ለምሳሌ አሁን እኔ እዚህ ጋር ሆኜ ሳይ ይሄ አሁን ላተራል ሰርፌሱ ነው ከውስጥ ደግሞ ሚዲያል ሰርፌሱ እዚህ ጋር ሆኜ ደግሞ ሳይው የሚታየው ሚዲያል ሰርፌሱ ነው በውስጥ ስናይና በውጪ ስናይ ማለት ነው ልዩነታቸው እና posterior view ምን ነው ደግሞ አለን ቀደም anterior ፊት ለፊቱ ነበር አሁን ከፊት ስናየው ነበር አሁን ደግሞ posterior ስንል ከጀርባ ወይም ከኋላ ስናየው ደግሞ ይሄንን ይመስላል ስከላችን እዚህ ጋር እንደምታዩት posterior view looks like ይሄን ይመስላል ማለት ነው looks like this ይመስላል እና sagittal structure አለን እዚህ ጋር ቦኖች አሉ ቦኔሞች parietal bone አለን structural ቦኖች አሉን lambdoid structure አለ occipital bone አለን ኤክስተርናል ኦሲፒታል ፕሮቱብራንስ አለ ቴምፖራል ቦኖች አሉን ማስቶይድ ፕሮሰስ አለ ስታይሎይድ ፕሮሰስ አለ ኦሲፒታል ኮንዳይት እዚህ ጋር አለ ቮመር ምን ላታለች እዚህ ጋር ማንዲብል አለን አገጫችን እና ይሄ እዚህ ጋር ሱፒሪየር ኑካል ላይን አለ ፎራመን ማግነም ምን ላለ እያንዳንዱ ቦን ኔም ኢንዲኬት ተደርጓል እያንዳንዱ ሁሉም ቦን ኔም እዚህ ጋር በአሮ አርገን ያንዳንዱ ስፔሲፊካሊ በአሮዎቹ ለማመልከት ሞከረናልና በደንብ ደግሞ ለዲቴል አንደርስታንዲንግ ይጠቅማቸዋል ብለን ነው ይሄንን ኢንክሉድ ያደረግነው በደንብ አንደርስታንድ ለማድረግ ማለት ነውና ይሄ የስከላችን ወይም የጭንቅላታችን የራስ ቅላችን posterior view ከጀርባ ስናየው ይሄንን ይመስላል anterior viewን ቀደም አይተናል superior ከላይ ሆነል ስናየውም ቀደም አይተናል ስለዚህ ይሄ superior posterior view ይሄን ይመስላል ማለት ነው እና for today section እዚህ ጋር እናቆማለን ለዛሬ እዚህ ጋር እንጨርሳለን እና በቀጣይ ፓርቶች ደግሞ in detail briefly ያንዳንዱን ቦን ፓርት ያንዳንዱን እንደዚህ ዲቴል እየገባን እናወራለን እንወያያለን እንማማራለን ማለት ነው አንድ ላይ እና today sectionችን ላይ any doubt ካለ any unclear point ካለ comment ላይ suggest አርጉን በደንብ አሳውቁን እና ተመልሰን ያንን ፓርት ክላሪፋይ እናረጋለን በደንብ እናጠራለን በደንብ እናወራበታለን እና ኮሜንት ላይ ሐሳባችሁን ሼር አርጉን ቪዲዮውን ላይክ ሼር ሰብስክራይብ በማድረግ ለቻናሉ ደግሞ አዲስ የሆናችሁ ቤተሰቦቻችን
ቤተሰብ እንድትሆኑን እንጠይቃለን። ለዛሬው ይሄ በቂ ነው እና በቀጣይ ቪዲዮ እንገናኛለን። በጣም እናመሰግናለን።